ይህንን ዜና ማለት ነው። ሶ ዜናው የሚለው ምንድን ነው? ከባድ ስርቆት የፈጸሙ ወንጀለኞች 70 ዓመትና 65 ዓመት ጽኑ እስራት እንደተቀጡ ነው የሚናገረው። ከባድ ስርቆት የፈጸሙ ስርቆት ነው፣ እነዚህ ሰዎች ስርቆት ነው። 70 እና 60 ዓመት ጽኑ እስራት የተፈረደበት ልዩ ምክንያቶች፣ የሰው ግድያ የፈጸመ ሰው በእድሜ ልክ ጽኑ እስራት እንዲሁም በሞት። አገር የማይወድ አገር እንድትፈርስ የሚፈልግ ወጣቱ ወደ መጥፎ ነገር እንዲገባ የሚያደርግ ሰው ነው። ፍትህ እስክናገኝ ድረስ ፍትህ ነው እኛ የምንፈልገው። ገንዘብ አንፈልግም፣ ሌላ ምንም ነገር አንፈልግም፣ ፍትህ ነው። በተለያየ ጊዜ ቀርጸው ያውቃሉ። ነገር ግን እንደዚህ ሰዎች ተከታተሉኝ፣ ድምፅ ሁኑኝ፣ ዓለም አቀፍ ስትሪመሮች ወይም ማስተላላፊዎች ጓደኞቼ ናቸው፣ አላግባብ ፍረዱና እኔ ሆኒ ማኛ ወንድ አይደለም። በወላዋይነቱ የሚታወቅ ሰው እዚች ጋር መጥቶ ኢትዮጵያ አየር መንገድን የሚያክል ነገር ኢትዮጵያን የሚያክል ነገር ሀገር ፍትህ ለእነ ጆን ዳንኤል ፍትህ፣ እነዚህ ልጆች ላይ አላግባብ ፍረድ፣ ቃል ለምድር ለሰማይ አውልድው። ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? ዌልካም ቱ ኤቲአር ዮው። እኔ ያሲር ነኝ። ዛሬም እንደተለመደው እናንተንም ፈታ ዘና ግርም ለማድረግ ቦታችን ላይ ተቀምጠናል። በዛሬ ቪዲዮችን ላይም እናንተንም እኔንም ፈታ ዘና ያደርጋሉ ተብሎ የታሰቡ ቪዲዮዎች ተልኳል። ሰሞኑን ሶሻል ሚዲያ ላይ አነጋጋሪ የነበሩት የቲክቶከሩ ቪዲዮ እንዲሁም ደግሞ ከእሱ ጋር በተያያዘ መንግስት ያስተላለፈው ውሳኔ፣ ቲክቶከሩ መንሱር ጀማል ምላሽ፣ ዮኒ ማኛ የሰጠው ዛቻ የተሞላበት ማስጠንቀቂያ አለ። ሌላው ደግሞ ሶሻል ሚዲያ ላይ ሰሞኑን አነጋጋሪ የነበረው የህፃን ሄቨን ጉዳይ ነው። የህፃን ሄቨን ጉዳይ ስቲል አሁንም ድረስ ፍትህ አልተገኘበትም። እናቷን መልእክት አስተላልፋለች። ያ መልእክት ምንድን ነው የሚለውን ደግሞ እስከ መጨረሻ አብራችሁን ቆይታችሁ ማየት ትችላላችሁ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ አሁኑ ሰብስክራይብ በማድረግ ቤተሰብ ሆኑ። እንዲሁም ቤተሰቦች ይህ ቪዲዮ ላይክ እያደረጋችሁ ሀሳብ አስተያየታችሁን ደግሞ የተሰማችሁን በሙሉ ኮሜንት ላይ እያስቀመጣችሁልኝ ወደ ቪዲዮ። ስልካችሁን ሽንት ቤት ይዛችሁ የምትጠቀሙ ሰዎች ይህ መልእክት ለእናንተ ነው፣ ለእኛ ማለት ነው። በመጀመሪያም ስልካችሁን ሽንት ቤት ይዛችሁ የምትጠቀሙ ሰዎች አስተሳሰባችሁ ዘገምት ሲሆን አይናችሁ ሸውራራ ነው። ሲቀጥልም አረማመዳችሁ ሸፋፋ ነው እና ደግሞ የማሽተት አቅማችሁ ደካማ ነው። ሁሉንም ነገር በግራ አይምሯችሁ ነው የምታስቡት። መፍዘዝ፣ መቆዘም፣ መጀዘብ፣ መገተር፣ ይሄ ሁላ ነገር ይደርስባችኋል። ስለዚህ ስልካችሁን ይዛችሁ ሽንት ቤት አትጠቀሙ። ወልዳዳ ያው ይሄ ከባድ ነው የምር። እንደ ይሄ ማ ዝም ብሎ አባባል መሆን አለበት እንጂ የምር ይሆናል ብዬ አላስብም። ምክንያቱም እኔም ብዙ ጊዜ ስልክ ሽንት ቤት ይዤ ነው የምገባው። እርግጠኛ ነኝ ብዙዎቻችሁ ሽንት ቤት ስትገቡ ይዛችሁ ነው የምትገቡት፣ እና ይሄ ከሀሰት የራቀ መረጃ ነው። እስቲ ምን ያህል እርግጠኛ ነው? ያልፋል ይሄ ቀን ይላል። እናት 10 ብር አለሽ? እናት 10 ብር አለሽ? የለሽም? እንኪሽ፣ አይዞሽ። እኔም እንዳንቺ ነበርኩ ድሮሽ። አይዞሽ፣ ያልፋል ይሄ ቀን። ይመችሽ ነፍሴ። እስቲ የምታውቁ ሰዎች ኮሜንት ላይ የጤና ጣቢያ ዶክተር ከሚስቱ ጋር ሲጣላ ይላል። አሶ እየጠብቀኝ ትሽ አንተን ብሎ ዶክተር። ይኸውልሽ አንቺ ሴትዮ 8 ቫያግራም ከሁለት ትራማዶል ጋር አስጭሽ ማን ልትሆኝ ነው? ምን ታውቃለህ አንተ? እዚህ ከ8ኛ ክፍል አቋርጠ በዘመድ ገብተህ ትሽ እኔን። ይኸውልሽ አንቺ እንደዚህ ቅድድ አድርጊሽ ሆድሽም ማለት ነው ሳልሰፋሽ ነው መተውሽ። በሰፋሽ ሁላ በሲባጎ ነው መሰፋሽ። አረ ዝም በል በእናትህ። ደግሞ ቆይ ጉድን ያልሰማው መስሎ። እሺ ምን ሰማሽ? ልጅ እያቀያየርክ እየሰጠ ልጅ ባቀያየሬ በማመጣው ገንዘብ አይደል እንዴ የምትኖሪው? ትሽ ያንተ ገንዘብ ባምጭ ወጣ ባንዳ ባንዳ ማንድ ያበላሽ እናያለ። ትሽ ያንተ ገንዘብ ይቅርብ። መቼስ አንቺ የሰው መርፌ አይሆንሽም። የመሪ መርፌ ወጋሽና ብጥጥ ብለሽ እንድፈልግ ነው ማለት። ሂድ አርፍ ሂድ። እሺ እሄዳለሁ ግን ቆሻ አርፍ ሂድ። እኔ ምልክ ባለፈው ብር የለኝ ምናምን ነገር ስትል አልነበር? ኬት አባካ አምጥተን የጋበዝከኝ? ሆያ ሆዬ እዚያ ማዶ ቤተፍሮሰ አጋ ባክ ስራ በርክዶ ስራ በረገደ ይላለ። በአመቱ መጨረሻ በዚህ ሰዓት ሀብታም ለመባል የግድ ብር ሊኖረን አይገባም። እና ዋናው ብር አይደለም እሺ ዶላር ነው። ያ ኦኬ ሲያስማማናል። ምን አልሽኝ እኔ ፍቅር? ምንም በእናትሽ ንገሪኛ። ምን አልሽ? የሰርጋችን ቀን ናፈቀኝ። እውነቱ እንኳን ናፈቀኝ። አይዞሽ ይደርሳል። እኔ ምንም ይደርሳል። ግን በቃ ናፈቀ። አንተ አልናፈቀም? እኔንም ናፍቆኛል። ምን አለ ቶሎ በይደርስ እኔም ናፍቄ የራሴ ናፍቄ የምወዳት ልጅ ሰላም ስትለኝ
ደናዋልሽ ደናደርሽ ደናነሽሽ ምንድን ነው ምትንተባተቡ? ስንቶቻችሁ ናችሁ እንደዚህ የምትወዱት ሰው ሰላም ሲላችሁ ማለት መግቢያ መውጫ የሚጠፋችሁ ትቅበዝብዙት የባጥን ቁጡ መቀባጠሩት? አንቺ ነብስሻል ደመጣሽ እንዴ ዋልሽ? እንዴት ዋልሽ? እኔ እንደውም እኮ ፍለጋሽን ልመጣ ነበረ። ስማ፣ እግሬ ሁላ ተንቀጥቅጧል። ምን ሆነሽ ነው? ተይ አትሂጂ ስልሽ ነው አይደለ? በዚህ በዝናብ ይበለኝ ይበለኝ እንጂ ምክር ሰምቼ በቀረው ዶሮ ቢቀርብኝስ? ምን ተፈጥሮ ነው እንዴ አልሽ? ተይ ዝናብ መጥቷል፣ ይሄ ነፋስ ይዞሽ ይሄዳል ስልሽ እምቢ ብለሽኝ ነው የሄድሽው። ያልወሰደኝ ቦታ አለን? ያልወሰደኝ ቦታ እንዲሁ ስዞር እንዲሁ ስዞር ይዋል። ምን አየር ላይ ፈለግኩሽ እኮ አንሳፋፋሽ። ፌስታል መልክ ተንሳፍሽ፣ ጥቁር ፌስታል ባየሽ ቁጥር ወይ ልጅ። አዎ እንደሱ ነው እንዴ? የዛሬ ኃይለኛ ንፋስ ነበር እኮ። ስማ አንዳንዳው ውይ ወዴት እየሄድሽ ነው ምናምን ስትለኝ፣ ምን ባክሽ ንፋስ መወስደኝ ቦታ አለ እንዴ እንኳን ላለፍኩ። ሄሎ አረበለ ወለካሎ ሄሎ ወለካሎ ሄሎ ወለካሎ ሄሎ እኔ እናት ታሳዝን የምር። ይህን የሆነ ነገር እያብሰለሰለች ነው በውስጧ። ወዳ አይመስለኝም ዝም ብላ ብቻዋን ቁጭ ብላ የምትጠጣው። ብሩ የሀብታም ልጆችን ብቻ እየመረጥክ ጀንጅን። ምክንያቱም በማንኛውም ጊዜ አባቷ ከልጅ ይራቅ ብሎ 1,000,000 ብር ሊሰጥ ይችላል አይደል? በጣም መስሏችሁ ነው። እንደዚህ ብላችሁ በፍጹም እንዳትሸወዱ። ኢማጅን እሱን አማርኛ ፊልም ላይ ተመልከቱት። አማርኛ ፊልም ላይ ያለ ነገር እያመጣችሁ በተግባር ለመቆለል እንዳትሞክሩ። ለእሱ ከልጅ ይራቅ ብሎ 1,000,000 ብር ከሚሰጥ ለጎረምሳ 500 እና 1,000 ብር ከፍሎ ቢያስጠፈጥፈው ይቀሏል። ተሳሳቱ። ከገጠር ልጅ ጋር ስትቃለድ ይላል። አንቺ ቅማ ሚሊሻ ነው እንዴ? አረላሽ ሚዜ እንደሆንክ ትዝ ሲልህ ይላል። ጫማ አረላሽ ሚዜ ስትሆን ሲጀምር አዲስ ጫማ ነው መግዛት ያለብህ ብሩ። አዲስ ጫማ ወቅ በዚህ አይሆንም። አናት ያስጠላቸዋል። ተርፋል ግን ወንድሜ። ለሰላምታ እጁን የሚነሳው ውሻ እዩት ይፈምስባካችሁ ይላል። ጨብጠኝ መጀመሪያ። ይሄ የምታዩት ውሻ ጨብጠኝ ሲባል እዩት፣ እጁን አንስቶ ሰላም ይላል። እያችሁት ነው? ጨብጠው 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 እያነሳችሁ አይፎን ለማሳየት ብለህ ስትጨልል ቢልክ ይላል። አይፎን ይላል። አባቢ አማን ነው? ሰላም ነው? ወደ ፍራንኮ የሚወስደው መንገድ ማለት ነው። ፍራንኮን ታውቀዋለህ? ፍራንኮን ለመሄድ ፈልጌ ነው። በዚህ እንደዚህ ነው ወይስ በዚህ እንደዚህ ነው? ከቻልክ ከቻልክ በዚህ ጋር ሂድ። አይ በዚህ ጋር ይቀርበኝ የምትል ከሆነ ደግሞ በዚህ ጋር ሂድ ትችላለህ። ወይ ደግሞ በፈለክ በዚህ ጋር። አይ በዚህ ጋር ይርቀኛል የምትል ከሆነ ደግሞ ወይ ሂድ። እንዲህ እንዲህ ኮንዴ ይገባል ኮንዴ። አንዳንድ ሰዎች ስልካቸውን ኦር ደግሞ ያላቸውን ነገር ለማሳየት ማለት ነው የማያደርጉት ጥረት የለ የማያደርጉት ጥረት። አሁን እንዲህ እያሉ ማውራት ምን የሚሉት ነው? አስተኛት ብዬው ይላል። እሱ ለጥ ብሎላቸዋል። ጋይስ የት አባቱ የት አባቱ እንዲ አጥምዷታል። የትም አትሄድም። ላላ ማይ ሃር ማይ ሃር አዳ ማይ ሃር ማይ ገሽሙር ኦ ጂስ ኩል ሞኮርት ሞኮርት ላ ላ ላ ላ ላ ስም ስም ሾይ ምዝግ ምን ግራን የተገበው ጌስ ጀለስ እንዴት እንደሚያያቸው ተመልከቱ።
እናንተ ብትሆኑ አስቡት፣ ሲንዲ ጭስ እየወጣው ከዛ ሳያቃጥላችሁ ሲቀር ምንድን ነው ልጠረጥሩ የምችሉት? እንዴት ሆኖ ነው አይደለም የሚያስብለው? ያሁን ይህም ቪዲዮ እድሜ 20ና 30 ቤት ከሆነ እየው፣ አለበለዚያ እለፍ። ምንም አይጠቅምም። ሩህ ለእኛ ይጠቅማል። ሩህ ምንም አናወራም። ሩህ ይኸው ምን እናርግ? ምን አርገን ነው እንደዚህ የተረገምነው? ያው ሲስተሙ ላይ የሆነ ልክ ያልሆነ ነገር አለ። ለአንዱ ከኛ በፊት ያሉት ኖሩ፣ ከኛ በኋላ ያሉት እየኖሩ ነው። ላኪን نحن እንደዚህ መሃል ላይ ማድሪ ማስተዋቂያ ነን ወይስ የሆነ ነገር ለምንድን ነው የተዘለልነው? شوف ከኛ በፊት ያሉት በደስታ ኖረው አገቡ፣ ከዛ የልጅ ልጅ አመጡ፣ የልጅ ልጅ هذا አገባ። ላኪን እኛ በዚህ ሁሉን አልገባን። يعني መሆን ያለበት እኛ ነን ትራንስፈር ማድረግ የነበረብን። صح لا እኛ አንነበርንም፣ ሁላችንም አንነበርንም። كده ከኛ በኋላ ያሉት በቅለው ነው ያደጉት፣ በቅለው ነው ያገቡት። አናቅም ላኪን እኛ አንነበርንም። እኛ ስንወለ ሲስተም አንነበርም። هذا صار የንግድ ባንክ ሲስተም ወይ ኑሮ ሲስተም። عشان كده ምንም አይነት ጥያቄ አትጠይቀኝ አገባህ لا እኔ ግራ አገባህ كنت تطيقኛለ والمشكله هي ችግር እኮ ኢትዮጵያ ውስጥ ብቻ አይደለም ላ አለም በሞላ يعني لا تقول لي وتشي بولد لا 1990 مناምን 1980 مناምን هذول كلهم كده ترجمنال ولا يونه ነገር አለ አላቅም ሆነስ ነው 20 ቤቶች ያለንም የሆነ ችግር አለ የሆነ የተዘለል ነው ያመለጠን ነገርም አለ ጋይ ዋጋሶ ባለ ማቃ አው እኛው የሶ አይዞኝ እንዴ ካንዱ እንኳን አትማሩ ሙላችሁ እንዴ መጀመሪያ ጊዜ ስትቀም ይላ አንተ ጫት እንደዚህ ነው እንደማይረገው አረ አንተ ማክሌ ነው ማክሰስ ቀላይ ነው አስባናለሁ በጣም ተስማን ነው አረ ወይ በእናት ማክሰ እንዳልዳፈኝ አረ ና በእናት እንዴ ምን ሆነ ነው እንዳትገጭ ቆሞ ይሄን እንዴ ምን አለ እንዴ በቆማ መኪና ምንድን ነው? ኦው ጫው ጋይስ እንታፍቀረስ ወጥ አይማቀዱኛ ያው ሄ ከባሮ ኢማጅ ማንኪያ ሙሉ ጫው ማንኪያ ካላዘኛ ነው ያው እንግዲህ እንደሰማችሁት እናት ፍትህ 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 ነው የምፈልገው፣ ገንዘብ አይደለም የምፈልገው ፍትህ ነው ብላለች። እውነት ነው፣ ገንዘብ ተራ ነገር ነው። ገንዘብ ከፍትህ በኋላ የሚደርስ ነገር ነው ብዬ አስባለሁ። ሶ አሁንም ነገሩን እንደ ቀልድ አናየው፣ እንደ ተራ ነገር አናየው። የሄቨን ጉዳይ ብቻ አይደለም፣ ከዚህ በኋላ ለሚፈጠሩ ነገሮች፣ ከዚህ በኋላ ነገ ከነገ ወዲያ ለሚደርሱ በደሎች ማስተማሪያ የሚሆን መቀጣጫ መቀጣት አለበት ብዬ አስባለሁ እኔ። አሁንም ፍትህ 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 አቃሎ። ሰሞኑን ሶሻል ሚዲያ ላይ አዳዲስ ኬዞች እየመጡ ይሄንን ጉዳይ ለማስረሳት ይሄንን ጉዳይ ደግሞ ድፍን ብሎ እንዲቀርም እየተደረገ ነው ያለው። ነገር ግን በዛ መቅረት የለበትም። የሄቨንን ጉዳይ ብዙዎቻችሁ መርሳት የለባችሁም ብዬ አስባለሁ። በፍጹም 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 ፍትህ ለሄቨን። ከዚህ ጋር በተያያዘ የአዲስ አበባ ፖሊስ ጥፋት ላጠፉ ወንጀለኞች ያወጣው ፍርድ የሰጠው ፍርድ ነበረና ትንሽ ያከራከረና ግጭት እየፈጠረ ይገኛል ከሄቨን ጉዳይ ጋር በተያያዘ ማለት ነው። እስቲ ተመልከቱ ስሙት። አንተና የአዲስ አበባ ፖሊስ የለቀቀውን ዜና ሰምታችኋል ብዬ አስባለሁ። እሱን ዜና ዛሬ አየሁትኝና ትንሽ ግራ ስለገባኝ ቼክ አደረኩትኝ። ይህንን ዜና ማለት ነው። ሶ ዜናው የሚለው ምንድነው? ከባድ ስርቆት የፈጸሙ ወንጀለኞች 70 ዓመትና 65 ዓመት ጽኑ እስራት እንደተቀጡ ነው የሚናገረው። ከባድ ስርቆት የፈጸሙ ስርቆት ነው እነዚህ ሰዎች ስርቆት ነው። ከባድ ስርቆት የፈጸሙ ሰዎች 70 እና 60 ዓመት ጽኑ እስራት ነው የተፈረደባቸው። እንደምትመለከቱት አንደኛው 70 ዓመት ነው የተቀጣው፣ ሌላኛው ደግሞ 65 ዓመት ነው የተቀጣው። እኔ የእስራት ቅጣት ማቀው ከፍተኛው 25 እንደሆነ ነበር። አፓረንትሊ ከዛ በላይ ነው ማለት ነው። ለነገሩ እዚህ ጋር የተቀመጠው በአንድ ክስ ብቻ ሳይሆን አምስት ክሶች ተደምሮ ነው 70 ዓመት እና 65 ዓመት ሊቀጡ ይችላል። ከዛ የኢትዮጵያ የወንጀል ህግ ስለዚህ ጉዳይ ምንድን ነው የሚለውን ህጉን ከፍቼ ማየት ፈለግኩኝ።
ሶ ከባድ ስርቆት የሚፈጽም ወንጀለኛ እስከ 15 ዓመት የማይበልጥ ጽኑ እስራት ይቀጣል ይላል። ተመልከቱ ከባድ ስርቆት የሚፈጽም ሰው እስከ 15 ዓመት እስራት። እነዚህ ሰዎች ግን በተለያዩ 5 ክሶች ምክንያት ተደማምረው ነው ማለት ነው 70 ዓመት የደረሰው። እሺ ህፃናት ላይ የሚፈጸም ያስገድዶ መድፈር ምን ያህል ነው የሚያስቀጣው ሚሉን ቼክ አድርገን እድሜዋ ከ13 ዓመት ካልሞላት ልጅ ጋር የግብረ ስጋ ግንኙነት የፈጸመ ወይም ይህንን ድርጊት እንድትፈጸም የሚያደርግ ግለሰብ እስከ 25 ዓመት ጽኑ እስራት እንደሚፈረድበት ይናገራል። እሺ ከዛስ ደግሞ የሰውን ህይወት ደግሞ የቀጠፈስ ከባድ የሰው ግድያ የፈጸመ ሚለው የመቅጫ ህግ ላይ ደግሞ ስንሄድ ለመግደል የተጠቀመበት መሳሪያ ወይም ዘዴ ያገዳደሉ ሁኔታ ወይም ግድያውን የተፈጸመበት ቅጣት የሚከብድበት ጠቅላላ ምክንያት ወይም ሌላ ምክንያት ሲታይ ገዳዩ በተለየ ጨካኝ ነውረኛ ወይም አደገኛ በመሆኑ የሚገልጽ ሁኔታ እንዲሁም በተለያዩ ምክንያቶች የሰው ግድያ የፈጸመ ሰው በእድሜ ልክ ጽኑ እስራት እንዲሁም በሞት ይቀጣል ነው የሚለው። ወይ ያየሁት ያለው ዜና ልክ አይደለም ዜናው ተሳስቷል ወይ ደግሞ ለህፃን ሄቨን የተሰጣት ፍርድ ልክ አይደለም። ትክክለኛው ፍርድ ደግሞ የሚሰጣት ማን እንደሆነ መልስ የሚሰጥ አካል አብለ መኖሩ እስካሁን ድረስ ግራ እየገባኝ ነው። እውነት ነው የሰማኸው ነገር እዛች ጋ ያየኸው ዜና ተሳስቶ ሳይሆን ለህፃን ሄቨን የተሰጣት ፍርድ ትክክለኛ ሳይሆን ቀርቶ ነው። ስለዚህ አሁን ደጋግመን እናገራለን ለዚች ጋር ሰዎች ሰረቁ ተብሎ በአምስት ኬዝ እና በስድስት ኬዝ 70 እና 65 ዓመት ከታሰሩ እዚች ጋር ደግሞ የህፃን ልጅን ነፍስ በአስተቃቂ ሁኔታ የገደለ እንዲሁም ደግሞ ህይወቷን ያበላሸ የደፈረ የእናትን ስለንቦና የጎዳ ሰው 25 ዓመት ፍርድ ተገቢ ነው ብዬ አላስብም። ምክንያቱም ሁለት ክስ ነው ሁለት ኬዝ ነው አንደኛው በመድፈር ነው ሁለተኛው ደግሞ በመግደል ነው በጭካኔ በተሞላበት ግድያ በመግደል ነው ከዛ በኋላ ደግሞ ሶስተኛም ደግሞ ወንጀሉን ለመደበቅ ጥረት በማድረጉ ሰው እነዚህ ነገሮች ተጨምረው ስርቆቱን በፈጸሙት ሰዎች በሚቀጡትበት ቅጣት ይቀጣው ቢባል እንኳን ከ45 ዓመት በላይ የሚያስቀጣ ቅጣት ነው የሰራው ይሄ ሰውዬ እና ስለዚህ ትክክለኛው ፍትህ ማግኘት አለበት። ፍትህ ለሄቨን አሁንም ይሄን ነገር ችላ ማለት የለብንም። ነገ ከነገ ወዲያ ከባድ ነገሮች ይመጣሉ። ትላንት ከትላንት ወዲያ ብዙ ነገሮችን አልፈን ብዙ ነገሮችን ሰምተን መልስ አናገኝላቸው አልፈናል። ዛሬ ደግሞ ይሄ ተፈጥሯል። ከዛ ነገ ከነገ ወዲያም ደግሞ ሌሎች ይፈጠራሉ። ስለዚህ ካሁኑ በቃ ለነዲ ይገባል። ትክክለኛው ፍትህ መንግስት መስጠት አለበት ብዬ አስባለሁ። አሁን ፍትህ ለሄቨን። ያው እንግዲህ ሰሞኑን ሶሻል ሚዲያ ላይ አነጋጋሪ ከነበሩት ጉዳይ ስር አንዱ ቲክቶከሩና በኢትዮጵያ አየር መንገድ መሃል የተፈጠረው ነገር ነበር። ብዙዎቻችሁ ይሄን ጉዳይ ታውቃላችሁ ብዬ አስባለሁ። ከዛ ጋር በተያያዘ መንግስት ያስተላለፈውን ውሳኔ እና ከዛ አንዳንድ አስተያየቶችንም እንመለከታለን። የፌደራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ ከተዘጋጀ አውሮፕላን የአቪዬሽን አንሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃም፣ ናትናኤል ወንድወሰን ሹሜ፣ ኤልያስ ሪባ በዳኔ፣ ይዲዲያ ነጻነት አበበና ህሌኒ ክንፈ ተክላብ ናቸው። የፌደራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባሉ አስገድዶ ለማስጌድ የፈጠሩት አምባጓሮ በወንጀል ህጉ ተጠያቂ ያደርጋቸዋል ተብሏል። የፖሊስ ምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል። ማህበራዊ ሚዲያ ለበጎ ተግባር መጠቀም ሲገባቸው የሀገር ኩራት የሆነው አየር መንገድን ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። እነዚህ በቁጥጥር ስር የሚገኙ 6 ተጠርጣሪዎች በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 22/2016 ዓ.ም ፍርድ ቤት ይቀርባሉም ተብሏል። ዛሬ ነው ፍርድ ቤት ይቀርባሉ የተባሉ በዛሬው ቀን ማለት ነው። እንግዲህ ጋይስ ነገሩ ምን ያህል እየከበደና ምን ያህል እየከረረ እንደሄደ ተመልክታችኋል። ሶሻል ሚዲያ ላይ እንደ ቀልድ የምናወጣቸው እንደ ቀልድ የምናወራቸው ስሜታዊ የሆነ የምናገራቸው ነገሮች በኋላ ላይ ትልቅ ክፍያ ትልቅ ዋጋ ነው ያስከ ፍሉናል። እዛች ጋር ቲክቶከሩ ሆም ብለው ያደረጉት ሆም ብለው የፈጸሙት ነገር ነው ብዬ አላስብም እንደኔ እዛች ጋር። ነገር ግን ካለማወቅ የመነጣ እንዲሁም ደግሞ አንዳንድ ሶሻል ሚዲያ ላይ ያሉ ሰዎች በልበል ሲሏቸው፣ ሀይ በሉ ሲሏቸው፣ ጎበዝ አለን አይዞክ ምናምን ሲሏቸው ያው እዛች ጋር ብዙ ተመልካችም ስለነበረ ከዛ የመነጨ በቃ የልብ ልብ የመሰማት እንጂ ሆን ብሎ በዚህ ያህል ደረጃ የሽብር ተልዕኮ ደርሷቸው ኖሯቸው ሆን ብለው አየር መንገድን ለመጉዳት ያደረጉት ተግባር ነው ብዬ አላስብም እንደኔ። ነገር ግን መንግስት በእንደዚህ አይነት ጉዳይ ይዞታል። እስቲ መርምሮ መጨረሻውን እንግዲህ የምንሰማ ይሆናል ማለት ነው። እንደምታውቁት እንግዲህ ያው ይህ ድርጊት የተፈጸመበት ሁኔታ በጣም አሳዛኝ ነው።
ብዙ ሰዎች እስካሁን ድረስ ይህንን ተግባር ከቀረጻ ጋር እያይዘው ነው የሚያያዩት። ግን ቀረጻ ብቻ አይደለም ይሄ ጉዳይ፣ ላይቭ ስትሪሚንግ ነበር። ያ ማለት ብሮድካስት እየተደረገ ነበር፣ በቀጥታ እየተላለፈ ነበር። ስለዚህ የቀረጻ ድርጊት ነው ተብሎ የሚታሰብ አይደለም። ስለዚህ አንድን ተቋም ወይም ግለሰብ ያለ ፈቃዱ ወይም ደግሞ ሆን ተብሎ የዛን ተቋምና ግለሰብ ስም ለማጠልሸት ባለ ሀሳብ ወይም ድርጊት ቀርጾ በቀጥታ ማስተላለፍ በብሮድካስት ሕጋችንም ሌሎች ደግሞ ከአየር መንገዱ ጋር ደግሞ አያይዘን ስናየው የአቪዬሽን ሴኩሪቲ እጅግ በጣም የሚጻረር ተግባር ነው። በእኔ እውቀት እስካሁን ድረስ አውሮፕላን ውስጥ እነዚህ አንጉሊ ፓሴንጀር የሚባሉ ወይም ስርዓት የሌላቸው መንገደኞች በተለያየ ጊዜ ቀርጸው ያውቃሉ። ነገር ግን እንደዚህ ሰዎች ተከታተሉኝ፣ ድምፅ ሁኑኝ፣ ዓለም አቀፍ ስትሪመሮች ወይም አስተላላፊዎች ጓደኞቼ ናቸው፣ አለቃችሁም እንደዚህ ያሉ የጸጥታ ኃይሎችን እያስፈራሩ የቀረጹበት እንትን አይቼም አላቅም። ስለዚህ የተፈጸመው ወንጀል ድርብና ድርብርብ ነው። በዚህ አግባብ ነው እንግዲህ የኢትዮጵያ መንግስት ጉዳዩን የሚያየው ብዬ ተስፋ አደርጋለሁ። የአቪዬሽን ባለሙያው እንደተናገረው እንግዲህ ተቀርጾ የተለቀቀ ቪዲዮ አይደለም ይሄ፣ ስትሪም የተደረገ ነው ብሏል። ብሮድካስት የተደረገ ነው ብሏል። ብሮድካስት መደረጉ ስትሪም ላይቭ ላይ መተላለፉ ራሱ በራሱ የሚፈጥረው ሌላ ትልቅ ጉዳት አለ፣ ሌላ ትልቅ ችግር አለ ብሏል። እንግዲህ በህገ መንግስት የምትተዳደር ፍርድ ቤት፣ ፖሊስ፣ እንደዚህ ተቋማት ያሉበት ሀገር ነው። የምንን እኔ ጋ 2400 ሰው አለ ቴዲ፣ አንተ ጋም እንደዛው እዚህ 2000 ምናምን አንተ ጋር 2000 ምናምን ሰው ላይ አገሪቷን የሚያስተዳድሩ 3700 ሰው እየሰማ ነው። ሎክ 2500 እኔ ጋር፣ ይሄ ማለት ኦልሞስት ከ5-6000 ሰው በላይ እያዳመጠን ነው ማለት ነው። እኔ አሁን ቴዲ ጋር ብቻ አይደለም እያወራው ያለሁት ከ3-6000 ሰው ጋር እንደማወራ ነው አስቤ መናገር ያለብኝ። ከዚህ 6000 ሰው ውስጥ እናቶች፣ አባቶች፣ የመንግስት ተቋም፣ ትላልቅ መንግስት ተቋም የሚመሩ አገሪቷን የሚመሩ የደህንነት ተቋምን የሚመሩ ብዙ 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 ሰዎች አሉ እዚህ ውስጥ። የምንናገረው ነገር ተጠያቂ ሊያደርገን እንደሚችል ማወቅ መቻል አለብን። ህግ ማክበር መቻል አለብን። እውነቱን ለመናገር ያው አሁን ሰሞኑን በተፈጠረው ጉዳይ ላይ እኔ ፐርሰናሊ ያኔም የተናገርኩት ነገር ነበረ። ነገር ግን ባለው ሁኔታ ግን መንግስት የራሱ የሆነ አካሄድ ስላለው የራሱ የሆነ ህገ መንግስታዊ አዋጅ ስላለው ነገ ከነገ ወዲያ ደግሞ ማድረግ ያለበትን ነገር ያደርጋል። ያው ወደ ፍርድ እንደ ዜጋ ግን እንዳንድ ሶሻል ሚዲያ ተጠቃሚ ግን እንዳንድ ሶሻል ሚዲያ ተጠቃሚ ግን ሶሻል ሚዲያችን ከመሬት አንስቶ ከፍ ሲያደርገን ወደ መሬት ሊፈጣፍጠን እንደሚችል ማወቅ መቻል አለብን ነው። ለምሳሌ ወንድሜ ጆን ዳንኤል ያን ቀን ሶሪ፣ እንደዚህ አይነት ነገር አንተ ቤት ላይ ወራ ይችላል፣ እገዛ ብሎ ሰፖርት ብሎ የጠራው ሰው አገር የማይወድ አገር እንድትፈርስ የሚፈልግ ወጣቱ ወደ መጥፎ ነገር እንዲገባ የሚያደርግ ሰው ነው። እንደዚህ አይነት እኔ አሁን ያን ቀን ኮሜንት እያረኩ ነበር፣ ተው ይሄ ነገር ዋጋ ያስከፍልሃል እያሉ ገስት ልክ ያለው ሊያስገባኝ አልፈለገም። ተቆጥቼው ላስወጣው ነበር። 12000 ምናምን ቪው ነበሩ በሰዓቱ። ስለዚህ እንደዚህ አይነት ነገር ሲፈጠር እርግጠኛ ነኝ ቴዲ ያን ቀን እድሉን አግኝተ ብትገባ ኖሮ ትቆጣዋለህ፣ ውጣ ትለው ነበረ። ህግና ደንብ ስለምታውቅ ተጠያቂ ሊያደርግን የሚችልን ነገር ቀድመን ነው የምናውቀው። ፈጣሪ ምስክሬ ነው። ይኸው 3-4 ዓመት ሶሻል ሚዲያ ላይ አንድም ቀን ተጠያቂ ሊያደርግን የሚችል ንግግር ተናግሬ አላውቅም። ለምን እንደምጠይቅበት አውቃለሁ። መንግስት እንደሚጠይቀኝ አውቃለሁ። ህግ እንዳለ አውቃለሁ። ህግና ደንብ አክብሬ ካልሆነ አገሪቷ ላይ መኖር እንደማልችል አውቃለሁ። አንተም ካናዳ ስትኖር የአገሪቷን ህግ አክብረ ስለምትኖር ማለት ነው። ያው እንግዲህ እንደሰማችሁት እውነት ነው። ሶሻል ሚዲያ አጠቃቀማችንን ማስተካከል መቻል አለብን። ይሄ እውነትና ትክክለኛ ነገር የተናገረው፣ ምክንያቱም ሶሻል ሚዲያ አጠቃቀማችንን ልክ ካላደረግነው በኋላ ዋጋ ያስከፍለናል። ቅድም እንዳልኳችሁ እዛች ጋር ሶሻል ሚዲያ ላይ የሚከታተሉን ሰዎች ላይቭ ላይ ሲከታተሉን የነበሩትን ሰዎች በዚህን ያህል ደረጃ ሆ ብላችሁ አግዙኝ ብሎ ምናምን ነገር ግርግር መፍጠሩ ተገቢ አልነበረም። እዛች ጋ ያሉት ሰዎች ተው እረፍ ብለው ሊያስቆሙት የሚገባ ነበረ። ግን እነሱም እንደዛ ሊያደርጉ አልቻሉም ነበረ። ነገሮች ተባብሰው እዚህ ደረጃ ደርሰዋል ማለት ነው። ግን ከዛ ጋር በተያያዘ አስቲ አንድ ሰው እንስማ።
ፍትህ ለነጆን ዳንኤል ፍትህ እነዚህ ልጆች ላይ አላግባብ ፍረድ ቃል ለምድር ለሰማይ አውልደው በእንግሊዘኛ ነው ማስተላልፈው መልእክቴን ከዛ በኋላ አየር መንገድን አዋርደዋለሁ ሙሉ በሙሉ ሪስፖንሲቢሊቲውን ራሴ ነው የምወስደው ምን እንደምታመጣ ያለ ባልሰሩ ልጆች ላይ እንደዚህ ብሎ አድርጓል ብዬ ዓለም ላይ ነው ማስተ ኢትዮጵያ አየር መንገድ ማንንም እንዳይበር ከሌላ ሀገር ላይ ለማየት ያቅ ኦርነት ላይ ነች ምን ላይ ነች ብዬ ሩዋንዳ ነው ማረግልኝ እስቲ ሶሻል ሚዲያ ፓወር አለው የለውም የሚለው ነገር እና ያለ እዚህ እነዚህ ልጆች ላይ አላግባ ፍረዱና እኔ ሆኒ ማኛው እንዳደለ እስቲ የናንተ የኢትዮጵያ ግድና የዓለም ግድ እንደሚበልጥ እናሳያለን ሶማሊያም የተበደለችዋን አመጣለሁ እኔ ጋር ሌሎቹም በአየር መንገድ ተበደልን የሚሉ የሌላ ሀገሮችን አመጥቼ ባዶ ነው አየር መንገድ መከተል ዜሮ ከተላለሁ ለማየት ያብቃ እስቲ ማናቀም እንዳለው እና ያለ ለስ ዱ ወይ እነዚህ ልጆች አሸባሪ አይደሉም ሐቁን ነው ምነግር አየር መንገድ አይደለም ድፍንን አልፈራ አሸባሪ አይደሉም የሽብር ነገር አላደረው አሁንም እናገረው እነዚህ ልጆች አሸባሪ አይደሉም ባሸባሪ ነፈረጀ ምጠይቃቸው ከሆነ እኔ ማኛው ሰው አይደለሁ ጥፋት ጠፍቷል አዎ ግን አሸባሪነት አይደለም አይደለም አላሸበሩም ሀገር አላሸበሩም አጥዋሹ ጥፋቱ የናንተ ነው ወይዘሩን ካወቃችሁ ነው ውረዱ እንደዚህ አይነት ሰዎችም ደግሞ አሉ ሶሻል ሚዲያ ላይ በባዶ ሚዲያ ያዙኝ ልቀቁኝ የሚሉ ሶሻል ሚዲያ ላይ ሰው ስለሚሰማቸው ሰው ስለሚከታተላቸው ብቻ ብዙ ነገር መፍጠር ብዙ ነገር መቀየር እንደሚችሉ የሚያስቡ ሰዎች አሉ። እንግዲህ እንደምታውቁት እሱን ብዙ ጊዜ የተለያዩ ሐሳቦችን በመቀያየር እዚች ጋር ይረክጥና እዚ ጋር ነው ስትሉት እዛ ጋር ነው ስትሉት እዚ ጋር በወላዋይነቱ የሚታወቅ ሰው እዚች ጋር መጥቶ ኢትዮጵያ ሀገር መንገድን የሚያክል ነገር ኢትዮጵያን የሚያክል ነገር ሀገር ወንድነቴን አሳያለሁ አንላቀቅም ምናምን ነገር ይሄ የልጅ ጨዋታ አቃቃ ጨዋታ አደረከው እንዴ ብራዘር በጣም የሚያሳፍር ነገር ነው እውነት ነው እዛች ጋር ልጆቹ ጥፋት አጥፍተዋል አዎ አጥፍተዋል በቃ አለቀ እነት ነው ደግሞ በአሸባሪነት ሊከሰሱ አይገባም ምክንያቱም እነዚህ ልጆች የሽብር ስራ ሰርተዋል ብዬ አላስም እንደኔም ወዛች ጋር ያለማውቅና ያለማገናዘብ ልብ ያለማለት ነገር ነው በቃ ልጅነት ነው ልጅነት ሸውዷቸው የልብ ተሰምቷቸው ስሜታዊ ሆኖ ነገሮችን ተናግረው ሊሆን ይችላል እንጂ ሆም ብሎ ከሽብር ጋር ተያይዞ አይደለም ይሄን ነገር የተናገሩት ብዬ ነው ማስበው እንደኔ ማለት ነው እነት ነው በሽብር ሊከሰሱ አይገባም ግን ያንተ እዚች ጋር ወጥቶ እዛች ጋር በልበል ስትል የነበረው ሃይ ሃይ ስታስ ብለ የነበረው አንተ ነበርክ መጀመሪያ ስታጋግል ተው ብለ መቆጣት ሲኖርብ ነገር ግን ነገሩ እንዲባባስና እዚህ ደረጃ እንዲደርስ ያደረከው አንተ ነህ ድጋሚ አሁን ደግሞ እዚች ጋር መተ መንግስትን አለቀህም በዚህ ወጡ የትኛው አቅም ሲኖር ነው አንተ ሲጀመር የትኛው አቅም ሲኖር ነው ነገ ደግሞ ተራሱ ልጅን ተሰድቧል ቲክቶከሩ ነገ ደግሞ ድጋሚ ኢትዮጵያ አየር መንገድ ጎበዝ እንዲያድርክ መንግስት እንዲያድርክ ብለ ለምትሳደብ ሰው በዚህ ያህል ደረጃ ወጣ ወንቧከረኙ መፍጠር በጣም የሚያሳፍር ነገር የምሪ ነው ብላችሁና እንዴ ምታዩት ሰዎች ራሱ እኔ የምሪ ነው ብላችሁ በጣም ነው የምትገርሙ የምር ማለት እቺ በጣም ነው የሚያሳፍሩ ያው እንግዲህ ቤተሰቦች የዛሬ ቪዲዮአችን ይሄን ይመስላል ፈታ ዘናግር እንዳላችሁ በተስፋ አድርጋለሁ ለስ ቻናል አዲስ ሆናችሁ አሁን ሰብስክራይብ በማድረግ ቤተሰብ ሆኑ እንዴም ቤተሰቦች ታቀላችሁን ቪዲዮ ላይክ ያረጋችሁ ሐሳብ አስተያየታችሁን ኮሜንት ላይ ማስቀመጥ ቀጣይ በአሪፍ ቪዲዮስ ከነገናኝ መልካም ጊዜ